ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ አፊሾ ውበቱን በቤቱ ፕሮግራማችን እንሆ ጀምሯል። ዛሬ ደግሞ ይዤላችሁ የመጣሁት ጥሩ የሆነ የፊት ትሪትመንት ነው። ቤታችን ውስጥ ቀላል መንገድ ልናዘጋጃቸው የምንችላቸው ትሪትመንቶችን ነው ያዘጋጀሁላችሁ። ቲማቲም አለ፣ ሙዝ አለ፣ ከዛ ደግሞ ሎሚ ትንሽ እጠቀማለሁ። እነዚህን አዘጋጅታችሁ እንድጠብቁኝ ስል በአክብሮት ትጋብዛለሁ። ለዚህ ፕሮግራም አዲስ የሆናችሁ ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። ምክንያቱም እነዚህን የመሳሰሉ በጣም ጥሩ እና አሪፍ ፕሮግራሞች እንዲደርሷችሁ ያደርጋል ማለት ነው። ስለዚህ ወደ ትምህርት ሳትሄዱ ጠብቁኝ፣ አብራችሁን ቆዩ። እንግዲህ ተመልሰናል። እናንተም እነዚህን ነገሮች አዘጋጅታችሁ ቁጭ ብላችሁ እንደምታዘጋጁ እና እንደምታረጉ ተስፋ አደርጋለሁ። አሁን እንግዲህ ግማሽ ሙዝ ለፊቴ ይበቃኛል። ስለዚህ ግማሽ ሙዝ ልጭ አድርጊያለሁ። እንግዲህ ሙዝ እንደምናውቀው በፖታሲየም ይዘቱ በጣም ጥሩ ስለሆነ ፊታችን እንዳይደርቅና እንዲለሰልስ ያደርግልናል ማለት ነው። ከዛም በተጨማሪ ደግሞ እርጅናን ለመከላከል ወይም ደግሞ እነዚህ የተሸበሸቡ ፊቶቻችን ላይ ያሉ የተሸበሸቡ ቆዳዎችን በስትክክል አድርጎ እንትን ልጥጥ እንዲልና ወይም ደግሞ የራሳችንን ቅርጽ እንዲይዝ ያደርግልናል ማለት ነው። ስለዚህ ይሄንን እንዲፈጭልን አድርጌ ፈጨዋለሁ በደንብ አድርጌ። እሺ። ከዛ በተጨማሪ ደግሞ እንደምናውቀው ሙዝ ፖታሲየም፣ ቪታሚን ሲ እና ኢ አለው። ይህን ደግሞ ቆዳችን አንጸባራቂና በጣም ጤናማ እንዲሆን ያደርግልናል ማለት ነው። እናንተ በሚመቻችሁ መልክ መፍጨት ትችላላችሁ። ለማድቀቅ እሞክራለሁ እኔ ማለት ነው። ከዛም በተጨማሪ ደግሞ ቆዳን ማፍካት እንዲሁም በተጨማሪ ከልክ ያለፈ የሴበም መመረትን ይከላከላል። ያ ደግሞ ምን ማለት ነው? ቆዳችን በጣም ከልክ ያለፈ ወዝ ሲኖረው እሱን የማመጣጠን ስራ ይሰራል ማለት ነው። ስለዚህ በወዛምነት ምክንያት የሚመጡ ብጉሮችን ወይም ደግሞ አላስፈላጊ ችግሮችን ቆዳችን ላይ የሚፈጠሩ ነገሮችን ለመቆጣጠር ይጠቅመናል ማለት ነው። ስለዚህ እንደዚህ አድርጌ በደንብ አድርጌ ይፈጫሉ ማለት ነው። ይህንን ልክ እንደዚህ አድርጌ ካረኩኝ በኋላ ሎሚ እጠቀማለሁ። እንግዲህ ሎሚ ስጠቀም በጣም የተመጣጠነ መሆን አለበት ማለት ነው። ሎሚ እንግዲህ በተፈጥሮ የሚታወቀው የተፈጥሮ ቆዳችንን ለማፍካት ነው የምንጠቀምበት። ከዛም በተጨማሪ ደግሞ የሞቱ ቆዳዎች ካሉት እሱን በማንሳት ፊታችን ጽድትና ጥርት እንዲል ያደርግልናል ማለት ነው። ከዛም በተጨማሪ ሽፍታዎች ወይም ደግሞ አላስፈላጊ ብጉሮች ሲኖሩ እነሱንም አስቀድመን ለመከላከል ይጠቅመናል ማለት ነው። እዚህ ይህን ያህል አረግበታለሁ። እንግዲህ ከዛም በተጨማሪ በተለያየ ምክንያት አሁን ፊታችን ላይ የሚወጡ ጠባሳዎችን ለመቀነስ ወይም ደግሞ እነሱን ለማከም እንዲሁም ደግሞ የፊታችንን ከለር ይዞ እንዲጠብቅልን ያደርግልናል ማለት ነው ሎሚ። ስለዚህ ሳና በዛ በትንሹ እንከትና እናዋህደዋለን ማለት ነው። በተለያዩ በቆዳ ላይ የሚፈጠሩትን በሽታዎችን ለማከም ይጠቅመናል። እንዲሁም በተጨማሪ ደግሞ ፒግመንቶችን ለማጥፋትን ለመከላከል በጣም ይጠቅመናል ማለት ነው ሎሚ። እና ሌላና ዋነኛው ነገሩ ምንድነው? ፊታችንን የማጽዳት ነው፣ ቅድም እንዳልኳችሁ ማለት ነው። በተለያየ ጊዜ ፊታችን የራሱን ቆዳ ይቀይራል። በራሱ ጊዜ የሚቀየሩ ቆዳ ወይም ደግሞ የሞቱ ቆዳዎች ካሉ እነሱን በማንሳት እና በማጽዳት ፊታችን ጽድት እንዲል ያደርግልናል ማለት ነው። ስለዚህ ፊትን ለማጽዳት እና ለማፍካትን ሎሚ እንደ አንድ አማራጭ እንጠቀማለን ማለት ነው። እሺ፣ ሌላኛው እና ሶስተኛው ውህዳችን ደግሞ ቲማቲም ነው። ቲማቲም እንግዲህ ዋነኛና እንትን ዋናው ነገሩ ምንድን ነው? የሞቱ ቆዳዎችን ከፊታችን ላይ ማጽዳት ነው። ከዛም በተጨማሪ ደግሞ በተለያየ ምክንያት ለምሳሌ በፀሐይ ቃጠሎ ወይም ደግሞ በተለያዩ ጨረሮች አማካኝነት ፊታችን የተጎዳ ከሆነ እነሱ ነገሮችን ለማከም በጣም ቲማቲም ዋናና ተመራጭ ነገር ነው ማለት ነው። እና እኔ የምጠቀመው እቺ ውሃዋን ፓርት ነው። እነዚህ ጁስ የሚመስሉ ፓርቶች አሉት እና እነሱን አወጣለሁ ማለት ነው። ስለዚህ በተለይ በጣም እንደዚህ በእንደዚህ አይነት ምክንያቶች ለተጎዳ የፊት ቆዳ በጣም ፍቱን የሆነ ትሪትመንት ነው ማለት ነው ዛሬ እየሰራሁላችሁ ያለሁት። ስለዚህ ሁላችሁም በየቤታችሁ ሆናችሁ ይህንን ብትሞክሩትና ምን ፊታችሁ ላይ ያለውን ለውጥ ብትነግሩኝ በጣም ደስ ይለኛል። እሺ፣
ከዛ በደንብ አርጌ አዋህደዋለሁ ማለት ነው። ለማዋሃድም በደንብ ቀላል ይሆንልኛል ማለት ነው። እንጁም በተጨማሪ ቲማቲም እንግዲህ በሚታወቃል ትራዲሽናል የሆነ ሞይስቸራይዘርም ነው ይባላል። ምክንያቱም ፊታችን ለማለስለስና ደግሞ የራሱን ወዝ ይዞ ጠብቆ እንዲቀመጥ ከሚያደርግልን ውህድም አንዱ ነው ማለት ነው። ውስጡ ያለው ፖታሲየም ይዘቱ የቆዳ ችግሮችን ለመፍታት ዋነኛና ጥሩ የሆነ ጠቀሜታ ይሰጠናል ማለት ነው። እንደምታዩት በደንብ አድርጌ አዋህደዋለሁ። ስለዚህ እናንተም በደንብ አድርጋችሁ አዋህዳችሁ ፊታችሁን ለመቀባት ዝግጁ አድርጋችሁ እንገናኛለን ማለት ነው። የትም እንዳትሄዱ አብራችሁን ቆዩ። እሺ እንግዲህ ቴንት አጥቤ መጥቻለሁ። እንዲመቸኝ ጸጉሬን ማስያዝኩት። እስቲ እንቀባና እንዩ። ሁሉም ቀላል ነገር ነው፣ ምክንያቱም ቤት ውስጥ በቀላሉ ልናገኛቸው ከምንችላቸው ነገሮች ውስጥ ስለሆነ ያዘጋጀሁት። እናንተም በቀላሉ ታገኙታላችሁ ብዬ ስላሰብኩኝ ነው። ስለዚህ በደንብ እቀባለሁ። እሺ በተለይ ደግሞ በጣም ፀሐይ ላይ ማለት የስራ ውሏችሁ ፀሐይ ላይ የሆነና ፊታችሁ በፀሐይ ምክንያት እንደ ማዲያት ነገር እንደ መጥቆር ነገር ለሚያመጣባችሁ እነዚህን በሳምንት ቢያንስ ሁለት ጊዜ በመጠቀም ፊታችንን በደንብ አድርገን መንከባከብ እንችላለን ማለት ነው። በተለያየ ምክንያት ለምሳሌ ኢንጂነሮች ልትሆኑ ትችላላችሁ፣ ሌሎች ፀሐይ ላይ ሊያጋልጣችሁ የሚችለውን ስራ የምትሰሩ ሁላ ማለት ነው። እና ፊታችሁ ለፀሐይ ጨረር በጣም ሴንሲቲቭ የሚሆን ራሱ ከሆነ እነዚህን ትሪትመንቶች በሳምንት ሁለት የተጠቅመን ፊታችንን ጥሩና ይዘቱን የጠበቀ ቆዳ እንዲኖረን ማድረግ እንችላለን ማለት ነው። ስለዚህ ከ10 እስከ 15 ደቂቃ ቆዩትና ታጥበን ተመልሰን እንገናኛለን። የትም እንዳትሄዱ ውጤቱ ማወቅ ፈልጋለሁ። እሺ እንግዲህ እንደምታዩት ታጥቤ መጥቻለሁ። እናንተ ፊታችሁ ላይ ምን ለውጥ አያችሁ? በተለይ ደግሞ እንደዚህ እንዳልኳችሁ ለተጎዳ ቆዳ ፀሐይ ላይ ለምትሉ እንዲሁም ደግሞ ፊታችሁ በመቆጣት ወይም ደግሞ ብጉር አላስፈላጊ ወዝ የሚሆንባችሁ ከሆነ ይህን ትሪትመንት እንድትጠቀሙ ስል በአክብሮት ጋብዛለሁ። ከአፍሪ ሄርባል ጋር ወደ ተፈጥሮ እንመለስ። በሚቀጥለው ፕሮግራም እስክንገናኝ ድረስ አብራችሁን ቆዩ።